ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። የ2007 አዲስ ዓመት የመስከረም የመጀመሪያ ሳምንት ዜናዎቻችንን ይዤ ቀርቤያለሁ። ሄኖክ ያሬድ ነኝ። መልካም ቆይታ። ፕሬዚዳንት ዶክተር ሙላቱ ተሾመ በቅርቡ ከየመን ተላልፎ የተሰጡትንም በአሸባሪነት የተፈረጀው የግንቦት ሰባት ድርጅት ዋና ጸሐፊ አቶ አንዳርጋቸው ጽጌን በሚመለከት ከስራ አስፈጻሚው ምንም የደረሳቸው ነገር እንደሌለ አስታወቁ። ፕሬዚዳንት ዶክተር ሙላቱ አዲሱን ዓመት ምክንያት በማድረግ ያስተላለፉትን መልእክት ተከትለው ከሪፖርተር ለቀረበላቸው ጥያቄ የደረሳቸው ነገር እንደሌለ ያስታወቁት ሕገ መንግስቱ ለዜጎች ያጎናጸፈው መብት ስላለ አሰራሩን ተከትሎ ማንኛውንም ጥያቄ ማስተናገድ ኃላፊነትና ግዴታ እንዳለበት በመናገር ነው። መንግስት ካለበት ኃላፊነት አንጻር ለአቶ አንዳርጋቸው ጽጌ አስፈላጊውን እንክብካቤ እንደሚያደርግም ሳይናገሩ አላለፉም። ይህ በእንዲህ እንዳለም ፕሬዚዳንቱ ኢህአዴግ የህዝብ ፈቃድ አግኝቶ እስከተመረጠ ድረስ ለረዥም ጊዜ ስልጣን ላይ መቆየቱ ችግር እንደሌለው በጳጉሜን 5 መግለጫቸው ተናግረዋል። የፖለቲካ ፓርቲ የህዝብ ይሁንታን ሳያገኝ ሳይወዳደርና ሳይመረጥ ስልጣን መያዝ እንደሌለበትና ነውርም እንደሆነ የገለጹት ፕሬዚዳንት ሙላቱ ህዝቡ እስከመረጠውና እስከተቀበለው ድረስ ለበርካታ ዓመታት ስልጣን ሊይዝ እንደሚችልም አመልክተዋል። ኢህአዴግ ላለፉት 23 ዓመታት የመንግስትን ስልጣን ጠቅልሎ መያዙ ተገቢ አለመሆኑን በሚመለከት የተለያዩ የህብረተሰብ ክፍሎች እየተናገሩ መሆኑን አስመልክቶ የተጠየቁት ፕሬዚዳንቱ በርካታ የፖለቲካ ፓርቲ ድርጅቶች መኖራቸውን ጠቁመው የኢትዮጵያ ህዝብ እንደራሴዎቹን እንዲመርጥ በህገ መንግስቱ እድሉ የተሰጠው በመሆኑ የመረጣቸው እንደራሴዎች አብላጫ የፓርላማ መቀመጫ ካገኙ የመንግስትን ስልጣን ሊይዙ እንደሚችሉ አስታውቀዋል። የታምሩ ጽጌ ዘገባ። አዲሱን የኢትዮጵያ ዓመት 2007ን ለመቀበል አዲስ አበባ በዋዜማው በርካታ ኮንሰርቶችን አስተናገደች። በእንቁጣጣሽ ኮንሰርት ከተሳተፉት መካከል በሚሊኒየም አዳራሽ ቴዎድሮስ ታደሰና ጃኪ ጎሲ፣ የተመስገን ልጆች፣ በባህል ጨዋታም በካፒታል ሆቴልና ስፓ አለማየሁ እሸቴና ጃሉድ ተገኝተውበታል። በአዲስ አበባ ሂልተንም ታደለ ሮባ፣ ሐመልማል አባተ፣ ታደለ ገመቹ፣ አረጋኸኝ ወራሽናም ሌሎችም ድምፃን ሲሳተፉ በዩጎቪያ ክለብ ነዋይ ደበበ፣ በኤችቱኦ ደግሞ ፀሐዬ ዮሐንስ፣ ኩኩ ሰብስቤና ጸጋዬ እሸቱ እንዲሁም በሃርመኒ ሆቴል ጃኖ ባንድ የአዲስ ዓመት ዋዜማው አካል ነበሩ። በርካታ ድምፃውያንና ዳንኪረኞች በዝግጅቱ ሲሳተፉ ታዳሚዎችን በጭፈራው ማጀባቸውን የዘገበችው ምህረት ስላሴ መኮንን ነች። ከዓመት በዓል ዜና ወጣ ስንል ኢትዮጵያውያንን ጨምሮ 17 የውጭ ዜጎች የጸና የንግድ ፈቃድ ሳይኖራቸው በንግድ ስራ በመሰማራት የንግድ ትርፍ ግብር፣ ተጨማሪ እሴት ታክስ ባለመክፈልና በተያያዥ ጉዳዮች ክስ ተመሰረተባቸው። በህገወጥ መንገድ የተገኘን ገንዘብን ህጋዊ አስመስሎ በማቅረብናም ሐሰተኛ ሰነዶችን በማቅረብ ተጨማሪ ወንጀል የተጠረጠሩት የስሪላንካ፣ የህንድ፣ የተባበሩት አረብ ኤሚሬትስ፣ የጅቡቲ፣ የኒውዚላንድና የኢትዮጵያም 17 ግለሰቦች ናቸው። የፌዴራል አቃቤ ህግ ጳጉሜን 4 ቀን 2006 በፌዴራል ከፍተኛ ፍርድ ቤት ተረኛ ችሎት ክስ የመሰረተባቸው ተጠርጣሪዎች ከ95 ሚሊዮን ብር በላይ የገቢ ንግድ ግብርና ቫት ባለመክፈላቸው፣ ከ716 ሚሊዮን ብር በላይ ምንጩንና ዝውውሩን በመደበቃቸው፣ ከ104 ሚሊዮን ብር በላይ በህገ ወጥ መንገድ በመያዛቸው ክሱ እንደተመሰረተባቸው ተመልክቷል። የተጠርጣሪዎቹ ጠበቆች ለደንበኞቻቸው የዋስትና መብት እንዲጠበቅላቸው በጽሁፍ ለፍርድ ቤት በማቅረባቸው አቃቤ ህግ ለጥያቄው በጽሁፍ ምላሽ እንዲሰጥ ቀጠሮ ተሰጥቷል። ታምሩ ጽጌ ዘግቦታል። ኢትዮጵያን ከጅቡቲ የሚያገናኘው የ220 ኪሎ ሜትር መንገድ ግንባታ ለቻይና ኩባንያ ተሰጠም። የኢትዮጵያ መንገዶች ባለስልጣን ከድሬዳዋ ከተማ እስከ ጅቡቲ ድረስ በ3.9 ቢሊዮን ብር የሚያስገነባውን አዲስ የአስፋልት መንገድ እንዲገነባም የቻይናው ኩባንያ ሲጂሲ ኦቨርሲስ ፕሮጀክቱን ተፈራርሞ ተረክቧል። ለዚህ ግዙፍ ፕሮጀክት ለሲጂሲ ኦቨርሲስ ከሚከፈለው ውስጥ 85 በመቶ የሚሆነው ከቻይና ኢምፖርት ኤክስፖርት ባንክ በብድር፣ 15 በመቶ ደግሞ በኢትዮጵያ መንግስት ይሸፈናል። የድሬዳዋ ደወሌ የጅቡቲ መንገድ በዋነኛነት የምስራቁን የአገሪቱ ክፍል ከጅቡቲ ወደብ ጋር የሚያገናኝ ከመሆኑም በተጨማሪ ከማዕከላዊ የኢትዮጵያ ክፍልና እንዲሁም ከማዕከላዊ ኢትዮጵያን ከምስራቃዊ የአገሪቱ ክፍሎች ያገናኛል ተብሏል። የውድነህ ዘነበ ዘገባ። በመጨረሻም የተባበሩት መንግስታት ድርጅት ለአዲስ አበባ ቀላል ባቡር 150 ሺህ ዶላር ብድር ፈቀደ። የአየር ብክለት የማያደርስ ፕሮጀክት መሆኑን ተመድ ላረጋገጠለት ለአዲስ አበባ ቀላል ባቡር ፕሮጀክት የክላይሜት ፋይናንስ ብድር የሰጠው የተባበሩት መንግስታት ድርጅት አካል የሆነው
የፕሮጀክት አገልግሎት ጽፈት ቤት መሆኑን የኢትዮጵያ ምድር ባቡር ኮርፖሬሽን የመሰረተ ልማት ሀብት አስተዳደር ዳይሬክተር አቶ ሸዋንግዛው ክፍሌ ለሪፖርተር ገልጸዋል። የተፈቀደው 150 ሺህ ዶላር ከአዲስ አበባ ቀላል ባቡር ፕሮጀክት ጋር ተያያዥ ለሆኑ አገልግሎቶች የባቡር ጣቢያዎችን ለመገንባት፣ ለውሃ፣ ለኢንተርኔት እና ለኤሌክትሪክ ኃይል አቅርቦቶች የሚውል መሆኑን ገልጸዋል። የተፈቀደው ብድር ለተወሰኑ የተመረጡ የሙከራ ፕሮጀክቶች የሚውል መሆኑን የገለጹት አቶ ሸዋንግዛው ተጨማሪ 100 ሺህ ዶላር የብድር ጥያቄ ለጽህፈት ቤቱ መቅረቡንም ተናግረዋል። በአሁኑ ወቅት እየተገነባ የሚገኘው የአዲስ አበባ ቀላል ባቡር ፕሮጀክትን ጨምሮም አገር አቀፍ የባቡር ኔትወርክ ከአጠቃላይ የባቡር ፕሮጀክቶች ጋር ተያያዥ የሆኑ አገልግሎቶች ወደ ተግባር ሲገቡም እንደ አውሮፓ አቆጣጠር በ2030 ቢያንስ 9 ሚሊዮን ቶን በካይ ጋዝ የመቀነስ አቅም እንደሚኖራቸው የኮርፖሬሽኑ ጥናት ጠቁሟል። ዮሐንስ አንበርብር ያደረሰው። ክብራትና ክብራን ተመልካቾቻችን፣ ዜናዊ መሰናዶ አበቃ። 2007 የስኬት ዘመን እንዲሆን እንመኛለን። ክብረት ይስጥልኝ።